Salam salam udessa YouTube besaboch andes nachu beyallachu betru gize yasalafachu ndone tisfa adrgallo zarem betlayu merjawoch wedenante bek beyallany yezari merjaye dollar wede 51 kef yalla no 50 ብር ከ 61 ሳንቲም ተሸጠነ ያለው የባንክ የምንዛሬ ዋጋ እየጨመረ ነው ሳንቲሞች በየጊዜው እየጨመሩ ወደ ብሮች እየገቡ ከፍ ያለ ነው ያለው ሌሎች የውጭ አግራትን መረጃ የምነግራችሁናል እንዲሁም ወደ አሜሪካ ነገር ስካውንድረስ መግባት ያልቻሉ ዲቪ ያደረሳቸው ኢትዮጵያን ክስ ያደረጉ ነው ያሉት የአሜሪካን መንግስት የከሰሱ ነው ይቻላል ወይ ምንድነው ያለው አማራጭ ከኤምባሲም ስትመለሱ ወይም ስትከለከሉ ቪዛም ስትከለከሉ መክሰስ ይቻላል ወይ የሚለውን የምናየናል አብራችሁኝ ነው የተለያዩ መረጃዎችን ያደረሳችሁ ሰብስክራይብ በማድረግ ተቀላቀሉ ዝርዝር መረጃውን ደግሞ በደንብ ልንገራችሁ እንግዲህ አሁን ላይ ያለው የባንክ የምንዛሬ ዋጋ ቼክስ እናደርግ ነበር የባንክ የምንዛሬ ዋጋ በየቀኑ ከቀን ወደ ቀን እየጨመረ ነው ያለው አሁን ላይ ዶላር ከ50 ብር 61 ሳንቲም ከ87 ተገስቶ 51 ብር ከ63 ሳንቲም ከ11 እየተሸጠ ነው ያለው ይሄም እንግዲህ ሁሉም የኢትዮጵያ ባንኮች የገዙና የሸጡ ያሉበትን ዋጋ ነው የምናገራችሁ የአሜሪካን ዶላር እንዲሁም ደግሞ ፓውንድ ስተርሊንግ 65 ብር ከ73 ሳንቲም እየተሸጠ ነው ያለው ለባንኮች ማለት ነው ባንኮች ከገዙ በኋላ በ67 ብር መልሰው ይሸጡታል የስዊስ ፍራንክ 52 ብር እንደዚሁ እየተገዛ ነው ያለው ከ43 ሳንቲም የስዊድሽ ኮርነር 4 ብር ከ91 እንደዚሁ ማለት ነው የተ ገዛን ያለው በባንኮች የኖርዌጂያን ክሮን 5 ብር ከ13 ሳንቲም የዳኒሽ ክሮን 6 ብር ከ99 እንደዚሁ የጃፓን ያን 39 ሳንቲም ሊዩነት የተገዛን ያለው የካናዳ ዶላር በ36 እንደዚሁ የተገዛን ያለው በባንኮች የሳውዲ ሪያል 12 ብር ከ20 ሳንቲም የተባበሩት አረብ ኤምሬት ድራም ደግሞ በ12 ብር ከ47 ሳንቲም እየተሸጠ ነው ያለው የዩሮ ደግሞ 57 ብር ከ49 ባንኮች እየገዙት ነው እንግዲህ እነዚህ ዋጋዎች አሁን ላይ የምንዛሬ ዋጋ ኢትዮጵያ ውስጥ ያለበት ሁኔታ ነው የሚያሳየው ከቀን ወደ ቀን እየጨመረ ነው ይሄም የሆነበት ምክንያት በተለያዩ ጉዳዮች ሲሆን በአንድነት ግን ከኢኮኖሚው ጋር የተገናኘ ነው የኛ የ ሀገር አቀፍ ኢኮኖሚያችን ጂዲፒያችን መቀነሱ ኤክስፖርት መዳከሙ ሌሎችም የተለያዩ ምክንያቶች አንድ ላይ በመሆን ነው ያዳከሙት ያለው ከለት ወደለት የተለያዩ ሳንቲሞችን ብሮችን እየጨመረ ከፍ ያለ ነው ያለው ስለዚህ የቀጣይ የዶላር የምንዛሬ ዋጋ እየጨመረ የሚሄድ እንጂ እየቀነሰ የሚሄድ አይደለም ጥንቃቄ እንድታደርጉ የተለያዩ አማራጭ እርምጃዎችን እንድትወስዱ በዚያ አጋጣሚ ለማሳሰብ እንወዳለን ሌላው እንግዲህ ዛሬ የምነግራችሁ መረጃ የቲኬት ዋጋ እንደዚሁ በተወሰነ መልኩ እየጨመረ ነው ያለው የዱባይ የቲኬት ዋጋን ቼክ ለማድረግ ሞክረን ነበር ሌሎችም ባንጻራዊ ደና የሚባል የቲኬት ዋጋ ነው ያላቸው የዱባይ የደርሶ መልስ ዋጋ የቲኬት ዋጋ ማለት ነው 1852 ብር እየተገዛ ነው ያለው ቲኬቱ በ Tuesday በ1 March ሂዳችሁ በSaturday በ5 March ለምትመለሱ ሰዎች 1852 ብር ከፍላችሁ መንቀሳቀስ ትችላላችሁ ይሄ አሁን ላይ ቼክ ያደረግነው የወጣለት ዋጋ ነው ማለት ነው የዱባይ ሌሎችም የቲኬት ዋጋዎች በአንጻራዊ ደና የሚባሉ ናቸው የቲኬት ዋጋን በተመለከተ የዱባይ 22000 ብር ገብቶ ነበር ከዛ እንግዲህ በመቶዎች ቅናሽ አድርጎ ወደ 21000 ብር 800 አካባቢ አሁን ላይ የወጣለት ዋጋ ነው በአንጻራዊ ደና የሚባልና የቀነሰው ዋጋ ነው ስለዚህ አብዛኞቻችሁ ይሄንን መጠቀም ትችላላችሁ ወይም ደግሞ ኦንላይን ገብታችሁ ማግኘት ትችላላችሁ የኦንላይን ዋጋ ኖርማል ከሚወጣው ዋጋ በ1000 ብር አካባቢ ልዩነት ይኖራል ከዛም በላይ የሚኖርበት ጊዜም አለ ስለዚህ እሱን አማራጭ እንድትጠቀሙ በዚህ አጋጣሚ ለማሳሰብ እንወዳለን ሌላው ከ ዲቪ ጋር በተገናኘ የዲቪ ሎተሪ ደርሷቸው ኢትዮጵያን ወደ ሀገራቸው መመለሳቸው ወደ አሜሪካ ሀገር መግባት አልቻሉም ዲቪ ደርሳቸው ኢትዮጵያን የአሜሪካ መንግስትን አሁን ላይ የከሰሱ ነው ያሉት ይሄን መረጃ ያገኘነው ከቢቢሲ ነው ዲቪ ደርሷቸው ወደ አሜሪካ የሚያደርጉት የጉዞ ሂደት ዘግቶባቸዋል ኢትዮጵያና የሱዳን ዜጎች ናቸው የአሜሪካ መንግስት እየከሰሱ ያሉት ጠበቃ ቆሞ ነው እየከሰሱ ያሉት 12 ሱዳናውያን አሉበት ተብሏል እና የኢትዮጵያን ቤተሰቦች እንዲሁም እንደ አውሮፓውያን አቆጣጠር በ2022 የአሜሪካን ዳይቨርሲቲ ቪዛ ሎተሪ አሸናፊ መሆን ቢችሉ አሜሪካ መግባት አልቻሉም ይሄንን መግባት የሚያስችል የጉዞና የመኖሪያ ፍቃድ እስካሁን ድረስ ከአሜሪካ መንግስት ሊሰጣቸው አልቻለም
እንግዲህ የተለያዩ ከሳሾች ናቸው እየከሰሱ ያሉት የክስ መዝገቦች ላይ ማለት ነው። ከሳሽ ቤተሰቦች ካርቱም እና አዲስ አበባ የሚገኙ የአሜሪካ ኤምባሲዎች ያቋረጡት መደበኛ የቪዛ አገልግሎት ስራቸውን አለመጀመራቸውን እና የነሱ ደግሞ ጊዜያቸው እያለፈባቸው እንደሆነ የዲቪ ሎተሪ አንዴ ብቻ የሚሰጥ ድል ነው። ይሄንን ድል ካጣችሁ አጣችሁ ነው። በዚህ እንግዲህ ክስ መዝገብ ላይ የአሜሪካ መንግስት የቪዛ ሂደታቸውን በሌላ የአሜሪካ ኤምባሲ እንዲታይ አልፈቀደም ብሏል። የአሜሪካ መንግስት ላይ ቅሬታ አቅርበዋል ማለት ነው። በአሜሪካ ኢሚግሬሽን እና ዜግነት ህግ መሰረት የፍርድ ቤት ጣልቃ ገብነት እስከ ለለ ድረስ የዳይቨርሲቲ ቪዛ ሎተሪ አሸናፊዎች የስራ ዘመኑ ከመጠናቀቁ በፊት የቪዛ ቃለ መጠይቅ ኢንተርቪው ማድረግ አለባቸው። እነዚህ ከሳሾች የአሜሪካ ቋሚ ነዋሪ የመሆን ድላቸው አንዴ ብቻ ነው የሚሆነው። በህይወት ዘመናቸው አንዴ ነው ይሄ ነገር ሊመጣ የሚችለው። አንዴ ካገኙት ድሉን አንዴ የሜድድር ይኖራቸዋል። ነገር ግን ያ ካልሆነ ወደ አሜሪካ ነገር ተመልሶ ለሜዳቻ ነው። ሎተሪ ስለሆነ ሎተሪ አንዴ ነው ሊወጣ የሚችለው። አንደኛ እሱ ነው። ሌላው ደግሞ ምንድነው ወደ አሜሪካ ነገር በተለያየ መልኩ መግባት ባቻለም ሌሎችም የተለያዩ ኤምባሲዎች ቪዛን በተመለከተ ቪዛ ይከለከላል። ቪዛ ሲከለከል ከኤምባሲዎች ጋር ዲል ማድረግ ይቻላል፣ መነጋገር ይቻላል፣ ደግሞ መጠየቅም ይቻላል፣ ክሌም ማቅረብ ይቻላል። ለምንድነው የተከለከለኝ ቪዛው ተብሎ ማለት ነው። ከዛ ውጪ መክሰስም ይቻላል። በተለይ ብዙ ሰዎች አሜሪካን ሀገር ከሄዱ በኋላ ወይ ካናዳ ወደ ዩሮፕም ከሄዱ በኋላ ቤተሰቦቻቸው፣ ሚስቶቻቸው፣ ልጆቻቸው መሄድ አይችሉም። ከዛ ጋር በተገናኘ ኤምባሲዎቻቸው መጠየቅ ይችላሉ። እዛ መክሰስ ይቻላል። ኤምባሲ ይከሰሳል። በእርግጥ በተለያዩ አካሄዶች መክሰስ ይቻላል። አንደኛ ከዚህ በፊትም በተለያየ መልኩ መዘገባችን ቢታወቅ ነው የሀገር ጥቅም ጉዳይ ሲሆን መክሰስ ይቻላል። ለምሳሌ ያክል ኢትዮጵያን የሚጎዳ ነገር ሲሆን የውጭ ጉዳይ ሚኒስቴርም ገብቶበት በአንድ ላይ መክሰስ ይቻላል። አንደኛ። ሁለተኛ ደግሞ የቤተሰብ ጉዳይ ሲሆን የራስ ጉዳይ ሲሆን በቀጥታ ኤምባሲውን እዛው ሀገር ያለው መንግስት ጋር መክሰስ ይቻላል። ለምሳሌ ኢትዮጵያ ሆኖ አሜሪካ መክሰስ ይቻላል ማለት ነው። እንዲሁም ደግሞ አሜሪካም ሆኖ ኢትዮጵያ ያለውን ኤምባሲ መክሰስ ይቻላል። ይሄ በአሰራር ሂደቱ ነው። ሌላው ደግሞ የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር አንድ ላይ ትውልድ ኢትዮጵያውያን ወገኖቼ ምንም እንኳን ቪዛቸው የሌላ ሀገር ቢሆንም ወይንም ደግሞ ውጭ ሀገር የሚኖሩ ባሎቻቸው ወይም ሚስቶቻቸው መውሰድ አልቻሉም ተጉላሉ፣ ትውልደ ኢትዮጵያዊ ናቸው፣ ኢትዮጵያ የተወለዱ ናቸው፣ ምንም እንኳ የሌላ ሀገር ዜጋ ቢኖራቸው ብሎ መክሰስም ይችላል። እንደየመጠኑ እንደየብዛቱ ቢለያይም ማለት ነው። የሀገር ጉዳይ የሆነ ይመጣል ሰፋ ሲል እና ከዚህ ጋር በተያያዘ ነው እንግዲህ አሁን ላይ ያለው ክስ ወደ አሜሪካ ነገር መግባት አልቻልንም በሚል ነው። ከኢትዮጵያ ወደ ውጭ ጋር መሄድ አልቻልንም ወደ አሜሪካ ነገር በሚል ነው የተከሰሱ ያሉት። እንዲሁም ደግሞ ፕሮሰስ እያደረገ አይደለም የአሜሪካ ኤምባሲ። በጣም ዘገምተኛ የሆነ የፕሮሰስ አካሄድ ነው እየተከተለ ያለው። ይህንንም እነሱም በማህበራዊ ትስስር ገጾች በኦፊሻል በሆነው ገጻቸው ማስፈራቸው የሚታወቅ ነው። በጣም ውስን ሰውና ጥቂት ሰው እንዲሁም ደግሞ ድሮ ከሚወስደው በላይ ጊዜ እየወሰደ ነው ፕሮሰስ እየተደረገ ያለው እና ይህም የሆነበት ምክንያት ከኮቪድ ጋር በተገናኘ ነው እነሱ እያሉ ያሉት። የአሜሪካ የኮቪድ ህግ ጥብቅ መሆኑ የሚታወቅ ነው። በቅርብ አሁን እየላላ መጥቶ አብዛኛዎቹ ውጭ ሀገር ያሉ ሰዎች ድንበሮች መከፈታቸው የሚታወቅ ነው። ነገር ግን አሁንም ቢሆን ከዚህ ከዳይቨርሲቲ ቪዛ ጋር በተገናኘ ወደ አሜሪካ ነገር የዲቪ ሎተሪ ደረሳችሁ ማለት ትሄዳላችሁ ማለት አይደለም። ቢሆንም ግን የኢንተርቪውን ጊዜ ስኬጁል ተደርጎ ኢንተርቪው መደረግ ግን አለባችሁ። ኢንተርቪው ከተደረጋችሁ በኋላ ልትሄዱም ላትሄዱም ፕሮሰስ ሊደረግላችሁም ላይደረግላችሁም ፌል ዊን ሊሆን ይችላል የሚኖረው። ነገር ግን ያን አለመደረጉን ነው እነሱ የጠየቁ ያሉት። ኢንተርቪው ላይ መቅረብ አልቻልንም፣ የኢንተርቪው ቀጠሮ ላይ መቅረብ አልቻልንም። በቀጣይ እንግዲህ እስከ መስከረም ድረስ ካልቀረቡ በ2015 በኢትዮጵያን አቆጣጠር እስከ መስከረም ድረስ ካልቀረቡ ይህ በአሜሪካን ህግ መሰረት ፌል ያደርጋል፣ ወይንም ደግሞ የእድላቸው የመሳካት እድሉ ዜሮ ነው የሚሆነው፣ ይሰረዛል ማለት ነው። እስከዛ ድረስ የግድ ኢንተርቪው ተደርጎ ነው በቀጣይ መሄድ ያለበት። እነዚህ ሰዎች በ2023 ለመሄድ ዲቪ የደረሳቸው ሰዎች ናቸው ማለት ነው። ስለዚህ በ2023 መሄድ ካልቻሉ ሙሉ ለሙሉ ይሰረዛል። ያን እድል ላለማጣት ነው አሁን እየከሰሱ ያሉት። እንዲሁም የተለያዩ ኤምባሲዎች ላይ አንዳንድ ክሶችን ማቅረብ እንደሚቻል በዚህ አጋጣሚ በድጋሚ ለመግለጽ እንወዳለን። ከዚህ በፊት በድጋጋሚ መግለጻችን የሚታወቅ ነው። የተለያዩ ክሌሞችን ማቅረብ ይቻላል። ስለተከለከላችሁ ብቻ ተከልክላችኋል ማለት አይደለም። የተከለከላችሁበትን ምክንያት፣ ለምን እዛ እንዳትሄዱ እንደተደረጋችሁ በደንብ መጠየቅ አለባችሁ። ፍርሃት አያስፈልግም። እነዚህን እንግዲህ መረጃዎች የምንነግራችሁ
ያላችሁ እናንተም በቀጣይ ለያዩ ጉዳዮቻችሁን ሄዳችሁ እንድትጠይቁ ነው። በቀጣይ ለያዩ ምርጫዎችን ወደ እናንተ ይዘን እስከምንመጣ ድረስ በያላችሁ